ሰላም እንዴት ናችሁ? እንኳን ወደ ዩቲዩብ ቻናል መጣችሁ። ዛሬ አዲስ ቪዲዮ ይዤላችሁ ነው የመጣሁት። ፀጉሬን እንዴት አድርጌ ቴምፖራሪ ቀለም እንደምቀባው ብዙዎቻችሁ በጠየቃችሁ መሰረት ይህንን ቀለም እንዴት አድርጌ እንደምቀባው ነው ማሳያችሁ። ከርል ነው ማረገው ፀጉሬን። ይሄ የከርል ስሚዝ ቴምፖራሪ ከለር ነው። ምንም ኬሚካል የለውም። አንድ ጊዜ ስትታጠቡት የሚለቅ ነው። በአንድ ሻምፖ የሚለቅ ነው። እዚህ ላይ ሪንስ ኢን ዋን ዋሽ ይላል። በጣም አንዳንድ ጊዜ ለለውጥ እጠቀመዋለሁ። አንዳንድ ጊዜ ፕሮግራም ሲኖራችሁ ፀጉራችሁን በዚህ መቀየር ትችላላችሁ። ምንም ፀጉር አይጎዳም፣ ምንም ኬሚካል የለውም እና ልክ በአንድ ጊዜ ስትታጠቡት የሚለቅ ነው። እንዴት አድርጌ እንደምሰራው ተከታተሉ። ፀጉሬን ታጥቤዋለሁ። ሻምፖ ኮንዲሽነር አድርጌያለሁ። አሁን ከርል ለመስራት ሁሉ ጊዜ ከታች ነው የምጀምረው። ፀጉራችሁ ከታጠባችሁት ቆይቶ ከሆነ በውሃ መርጫችሁ ትንሽ ማራስ እንዲፍታታልኝ መጀመሪያ በእንደዚህ አይነት ሰፊ ማበጠሪያ ነው የማፍታታው ፀጉሬን። ቀጥሎ የከርል ቶክ ሊቪንግ ኮንዲሽነር 3 in 1 ነው። ሊቪንግ ኮንዲሽነር ከዚህ ላይ አደርጋለሁ። ኮንዲሽነር መሆን ይችላል፣ ኮዋሽም ነው። የራሱ የከርል ስሚዝ ሊቪንግ ኮንዲሽነርም አለ፣ በሱ መጠቀም ይቻላል። ሊቪንግ ኮንዲሽነር ሁሌ እንደምናገረው ከማረገው ነገር ስታይል ከማድረጌ በፊት ሁሉ መጀመሪያ ሊቪንግ ኮንዲሽነር አደርጋለሁ ፀጉሬ ላይ። ሁሉ ጊዜ ነው። ሊቪንግ ኮንዲሽነሩን በደንብ አድርጌ አዳርሰዋለሁ። እንደምታዩት በደንብ ተዳርሷል። እንደምታዩት በደንብ ሻይን አድርጓል። በሊቪኑ በደንብ ከርሉን አንድ ሳምንት እንድጠቀምበት በደንብ ነው ሞይስቸር ማድረገው። ኤክሰስ የሆነ ካለ በእጃችሁ እንደዚህ ስታረጉት ፀጉራችሁ ዲፋይን ይሆናል። ስለዚህ የቀረውንም እንደዚህ ያደረኩኝ የቀረውንም ውሃ እናደርግበታለን እንዳይደርቅ ከፕሮዳክቱ ጋር በደንብ እንዲዋሃድልን ውሃ ማድረግ አሪፍ ነው። እዛ ሊቪንግ ኮንዲሽነር አድርጋለሁ እንደቀድሞ። የመሀለኛው ፀጉራችንን ትንሽ ፕሮዳክት በዛ ማድረግ አለብን። እዛ ጋር ፀጉራችን ትንሽ ስለሚያስቸግር ከርልም አይሆንም እዛ አካባቢ ብዙ ጊዜ። የመሀለኛው ፀጉራችሁን ወደ ፈለጋችሁት ማክፈል ትችላላችሁ። እኔ ብዙ ጊዜ መሀል ነው ማረገው። እንደዚህ ስለዚህ ሊቪን አረጋለሁ። እሺ ከርል ሰርቼ ጨርሻለሁ። አሁን ቀለሙን እንዴት እንደማደርገው አሳያችኋለሁ። ስለዚህ አሁን እንደቀድሙ መልሼ ከፍለዋለሁ።
ይሄንኛው ወደፊት አመጣውና ቅድም የሰራሁትን እሺ ፀጉራችሁን መልሳችሁ እንደዚህ ትከፍሉታላችሁ። የሰራችሁትን ይሄ ከለሩ ኮፐር ነው። እንደዚህ አይነት ነገር ነው። እንደዚህ ነው የሚሆነው። ይሄንን በደንብ ከላይ ጀምሮ በዛውም ከርል ያደርገዋል። ጄል ነው ለዚህኛውም ሳይድ እንደዚህ በጣም ነው የሚያምረው። አንዳንድ ጊዜ ፀጉራችሁ ለውጥ ሲፈልግ እንደዚህ አርጋችሁ ማሳመር ትችላላችሁ። ሰው እየከፋፈልኩኝ ሁሉም ላይ አደርገዋለሁ። ለዚህኛውም ይሄን ያክል ልክ እንደ ፀጉራችሁ መጠን። ዋው እንዴት እንደሚያምር እንደዚህ አርጋችሁ በጣም ነው የሚያምረው። በዛውም ፀጉሩ ከርል ይሆናል። ስታይሊንግ ጄልም ነው። ይሄን ይመስላል። ይሄንን ይዩት መስቀ ይሄንን ደግሞ ይዩት እንዴት እንደሚያምር። ሲደርቅ ደግሞ በጣም ያምራል። እያያችሁ የሚያንሰው ቦታ ላይ እንደዚህ አርጋችሁ ልክ እንደ ስታይሊንግ ክሬም ነው የምትቀቡት። አሁን ይታየኛል ጫፉ አካባቢ ለጫፉ የትም ቦታ ቢነካችሁ ይለቃል። በዋን ወሽ ነው የሚለቀው። መጥረግም ትችላላችሁ። አንገታችሁን የነካችሁን ከደረቀ በኋላ ልብስ ላይ አይሆንም። በአንድ ጊዜ እንደዚህ የፀጉራችሁን ከለር መቀየር ትችላላችሁ። እንዴት ሻይን እንደሚያደርግ በጣም ወድጄዋለሁ። አንዳንዴ የጎደለው ቦታ ላይ ትንሽ ጨምርበታለሁ። እንደዚህ አድርጌ ይሄኛውን ሳይድ ዋው ልብሳችሁ ቢነካስ በአንድ ወሽ ይለቃል። መጥረግም ትችላላችሁ። እኔ አሁን እዚህ ፊቴ አካባቢ ነክቶኛል፣ ግን ስጠርገው ይለቃል። ፀጉሬ ሙሉ ለሙሉ ጎልደን ሆኗል። እንደምታዩት ሁሉንም ነው የቀባሁት። ይሄኛውም ሳይድ ይሁት የፊት ለፊቱ አካባቢ ትንሽ አረግበታለሁ። በጣም ወድጄዋለሁ። በጣም የሚያምር ነው ያደረገልኝ። ሲደርቅ እንዴት እንደሚሆን መጥቻ አሳያችኋለሁ። እኔ በራሱ እንዲደርቅ ነው የምተወው እና ደግሞ ብዙ የሚቆይም አይደለም፣ ቶሎ ይደርቃል። ተከታተሉት። እሺ ፀጉሬ ደርቆ መጥቻለሁ። እንደምታዩት በጣም ያምራል።
ልክ ቀለም የተቀባ አይነት ስሜት ነው ያለው። በጣም ደስ ይላል። በጣም ነው ደስ ያለኝ። ቀለም የተቀባው ነው የመሰለኝ። ፀጉሬን 8 ቀን አቆየዋለሁ። ከዛ በኋላ በአንድ ሻምፖ ስታጠበው ነው የሚወጣው። ይሄ ፕሮዳክት ምንም ኬሚካል የለውም። ስታይሊንግ ጄልም ነው፣ እንደገና ሄር ሜካፕ ነው እና በአንድ ሻምፖ ነው የሚወጣው። ቀለም መቀባት ለማትፈልጉ ሰዎች በጣም ደስ የሚል አማራጭ ነው። አንዳንዴ ፀጉራችሁን መቀየር ስትፈልጉ ፀጉራችሁ ሳይጎዳ ምንም ዳሜጅ ሳይሆን እንደዚህ መቀየር ትችላላችሁ። እኔ ፀጉሬ በጣም ጥቁር ነው እንደምታዩት፣ በጣም ተቀይሯል። በጣም ደስ ብሎኛል። እንደወደዳችሁት ተስፋ አድርጋለሁ። ከተማራችሁበትና ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። በድጋሚ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።